تمام يعني لو خدا مبادي ادمي لكل سلسلة ناقر فدقال ادمي لكل بيا هو اتزم الودو تلالاكي تلالاكي ونو دقمو تلالاكي خودام نيك ارسا يا مران تلقو نزم ما يوكل اوكلو عالو ميلون ما يوكل ما يوكل ازنو كادو جمرو كادو جمرو عمارة على المتن بنا تامرا لين الجمرو بنا دسول الجس الجمرو بنا غينيو منام كامارا مروش عند سو بتشا يا مانو مانو سمو عيال قش عيال قش عيال يبرو يجي بتشانو خذوا تشانا شوف ولا غينيو ولا من يا يهواتن يهواتن ملك مستصل على فو غير ارتلا لكن عشو ይቅርታ ስለዚህ ቃላት በጣም ስለተናደድኩ ስለዚህ ባዴኖች ልንገራቸው አይደለ እንዲያውም ስልጣኑ ሊቀቁ በቃ እንዴ ያ ተኩሉትም በቃ አማራን እዛ ተኩሉትም ድሮም ጀምራችሁ የህዋት ተላላኪ ናችሁ ህዋት የቀረጻችሁ የህዋት ስራ አስፈጻሚ ኮሚቴ ያበላችሁ እንጂ ለአማራ ህዝብ ምንም አታስፈልጉም እናንተ የአማራ ህዝብ የራሱ ህግ አለው አባወሮቹን በየቦታው ይመርጥና በራሱ ይተዳደራል እንደውም እናንተ ውጡበት በቃ እኔ ብግር አልችልበትም አውቃሉ ግን የሰማኝ ስለ አማራ በየው በየው አንዳንድ አክቲቪስቶች ዝም ብለዋል የመንግስት ሚዲያዎች ዝም ብለዋል የመንግስት ሚዲያ ነገሩን የሚያቀነቅኑት የአማራን መገደል በቤኒሻንጉል በመተከል አሁን ደግሞ በቅርቡ ጉራ ፈርዳ በቃ አማራ እየሞተ ነው በየቦታው ኢንጂነር ሰማኝ ሲሞት ዝም ተማሪዎች ታፍነው ይግቡት ይዳኑ ዝም እኔ እኮ ማንም ጮፈ የሚጮህል ስለዚህ በአድኖች ይቅርባቸው ውጡ አትወክሉትም የአማራን ህዝብ አትወክሉትም ሆዳም ናችሁ እናንተ ስለዚህ ዛሬ በሰሞን አብን ጠርፋ ሰላማዊ ሰልፍ ሁላችንም የአማራ ልጆች ሁላችንም ተነስተን እንድንወጣ አድራ ማሳሰቢያ ጠይቃለሁ የአማራ በተለይ አንዳንድ ሰዎች ለምሳሌ ደስ ይለኛል አንዳንድ ዶክተሮች ዶክተር ፍጹም አቻመለ ዶክተር አረጋ ዶክተር ደሞ ሲያክሰት ካሳሁን በጣም ብዙ ዶክተሮች አላችሁ ለሰላም አሰግናችሁ አላልፈው ድምጽ ያላችሁ ሰዎች ዘፋኞች ምን ነው ዝም አላችሁ ዝምታችሁ መብዛት እንዴ አማራ ስሩ እኮ ነው አማራን ያላቀፈ ኢትዮጵያዊነት ለኔ ይቅርብ በቃ የመጨረሻው ቃል ይሄ ነው ኢትዮጵያዊነትን ወዳለሁ በኢትዮጵያዊነቴ ድሮም ጀምሬ ተመትቻለሁ ብዙ ነገር ሁኛለሁ አማራን ያላቀፈ ኢትዮጵያዊነት ግን ባፍንጫ ይውጣ አሁንም ይሄን ደግመዋለሁ አማራን ያላቀፈ ኢትዮጵያዊነት ገደል ይግባ ይሄን ምናልባት ይሄን ስናገር አንዳንድ ሰዎች ጽንፈኛ ምን የራስ ጉዳይ የራስ ጉዳይ ይሄ እኔንና እኔን ብቻ ነው የሚመለከተው ሌላ ሰው ማንም አልመለከተው የምትወጣ ዘፋኝ የምትወጣ አክቲቪስት አማራን የምትቆረቆ ውጣ የማትወጣ ደግሞ የራሱ ጉዳይ እኔን የሚከተለኝ ህዝብ አለ ስለ አማራው የሚያለቅስ አለ የሚደማ አለ የሚሰማው አለ ስለዚህ ሁላችንም በአንድነት ሆነን የአማራን ብሶት መታረድን እንዲቆም እስከ መቼ እንዴ እስከ መቼ አማራ መታረድ ለአማራ መድረጃ አይደል ይህን ቃል ስናገረው እኔ ብዙ ጊዜ ነው አሁን ለስድስተኛ ወይ ለሰባተኛ ጊዜ ነው አማራ መደራጀት አለብን ምን ኦነግ አምሳ ዓመት በረሃ ጫካ ውስጥ የነበረ ደቡብ ምናምን ትግራይ ሁሉም እኮ ተደራጅቷል ኦህዴድ ምናምን እየተባለ አማራ ብቻን አልተደራጀው በዛ ላይ አንድ መሆን አለብኝ የአማራ ጎንደሬ ብቻ አይደለም እያለ የሚገልም ጎጃሜ ብቻ አይደለም ወለዬ ሸዋ ብቻ እያለ አይደለም የሚገልም አማራ ነህ እያለ ነው መገደል እየመጣ አሁኑም ተሰንቆላል ከባድ ነገር ስለዚህ ራስን ህልውና የምታስከብረው ራስ ነ ኖ እምቢ እምቢ በል እምቢ በል እምቢ በል እምቢ ብለው እኮ ነው በላይነቱ እምቢ ስለዚህ የተሰነቀል ነገር አለ እምቢ ማለት አለብህ ተደራጅተህ በአማራነት እየሞትክ እየተገደልክ መሬት ግን ሚስትህን እየተቀማህ እስከመቼ ነው ስለዚህ ይሄ ነገር ሊሆን አይችልም ወገኖቼ ቁመን እንሰብበት እላለሁ ምናልባት ሙሽ ስለሆን ቅርታ ይደረግልኝ እኔን ግራ እኳን አልችልም ሲጀመር እኔ ዘፈን ወግ እንዲያ ቀልድ ምናምን ነበር የሚያምርብኝ ግን ሳልወድ በግድ ወደዚህ ግንብጠው ባየው ባየው ዘፋኞች አይመጡም ባየው ባየው የአማራ አክቲቪስቶች ምናምን ስለ አማራ የሚቆረቆር የለም ኖ ኖ እኔ ቆረቆራሉ መብቴ ነው እንደው በቃ ብቻ ምን ይደረጋል ግን
አሁንም ቢሆን እኔ ስንት አማራ ቢሞት ነው ኢትዮጵያ ግን እንደ ኢትዮጵያነቱ አምጥቆ ስለዚህ ይሄ ጄኖሳይድ ዘርን ጥቃት ያደረገ ማንነትን ጥቃት ያደረገ መቆም አለበት ይሄ ታላቋን ኦሮሚያ ለመገንባት የሚደረገው ድርጊት መቆም አለበት ይገንባ ችግር የለም ግን የአማራን ስብና የአማራን ህልውና እየተነካ አይደለም ስለዚህ ሁላችንም የአማራ ልጅ ዛሬ ይሄን ንግግር እኔ የትሙኝ አሜሪካ ላይ መጥቻለሁ እግዚአብሔር ይመስገን የትሙኝ ይሁን የትም ይሄን ድምጽ የምሰማው ሁሉ ታጥቀ በአንድ ላይ ሆብለ ተደራጅተ ነጥተ መጠበቅ አለብህ እንዳመጣጦ መመለስ አለብህ ካስፈለገ የሚፈለገው ነገር መሆን አለበት አመሰግናለሁ ለንግግሬ እወዳቸዋለሁ ኢትዮጵያ ለዘላለም በክብር ትኑር አመሰግናለሁ ፋሲል ደሞዝ ነኝ ቻው